አርዕስተ ዜና። መንግስት የሰሜን ኢትዮጵያ ጦርነት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳወቀ። የአዲስ አበባና ኦሮሚያ ወሰን ሆን ተብሎ ተቀብሮ የነበረ ፈንጂ ነው በማለት አዳነች አበቤ ተናገሩ። በሰሜን ጎንደር ትናንት በቀጠለው ጦርነት መከላከያ አዲያርቃይን ከህወሓት ማስለቀቁን ነዋሪዎች ገለጹ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ጥቅምት 4 ቀን 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመረጠው ዜና አልፋለሁ። መንግስት የሰሜን ኢትዮጵያ ጦርነት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳወቀ። የውጭ ጉዳይ ሚኒስቴር ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ከሆኑት ማይክ ሃመር ጋር ከሰሜኑ ጦርነት ጋር ተያይዞ ተወያይተዋል። በውይይታቸው ወቅትም አቶ ደመቀ መንግስት የሰሜን ኢትዮጵያውን ጦርነት በሰላም እንዲፈታ ቁርጠኛ መሆኑን አሳውቀዋል። ልዩ መልእክተኛው በበኩላቸው አሜሪካ በአፍሪካ ህብረት ለሚደረገው ድርድር ድጋፏን እንደምትቀጥል ገልጸዋል። ካሰኘር ጋር ዝርዝሩን ይዟል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሃመር ከሰሜኑ ጦርነት ጋር ተያይዞ ከኢትዮጵያ መንግስት ጋር ለመነጋገር ኢትዮጵያ ይገኛሉ። ልዩ መልእክተኛው እስካሁን ከውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ጋር መወያየታቸው ተገልጿል። አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏ እንደምትቀጥል በልዩ መልእክተኛዋ በኩል ማስታወቋ ነው ከውጭ ጉዳይ ሚኒስትር የተገኘው መረጃ ያመላክተው። የሰሜኑን ጦርነት በድርድር ለመቋጨት በአፍሪካ ህብረት እምነቱን ያስቀመጠው ዓለም አቀፉ ማህበረሰብ መንግስትና ህወሓት በህብረቱ ጥላ ስር ሆነው ለሰላማዊ ንግግር እንዲዘጋጁ ሲያስጠነቅቅ ቆይቷል። በተለይም ለዚህ ጉዳይ በቅርበት በመሆን እየተከታተለች እንደሆነች የምትገልጸው አሜሪካ ከሰሜኑ ጦርነት ጋር ተያይዞ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሃመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ በመላክ በህብረቱ ጥላ ስር ለሚደረገው ድርድር ሙሉ ድጋፏን እንደምትሰጥ ገልጻለች። ልዩ መልእክተኛዋን ተቀብለው ያነጋገሩት የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የኢትዮጵያ መንግስት የሰሜኑ ጦርነት በሰላም እንዲፈታ ቁርጠኛ መሆኑን አሳውቀዋል። የአፍሪካ ቀንድ ልዩ መልእክተኛው ማይክ ሃመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ኬንያ ናይሮቢ እንዲሁም ወደ ደቡብ አፍሪካ ፕሪቶሪያ በማቅናት በኢትዮጵያና በምስራቅ አፍሪካ ጉዳይ ከሀገሪቱ ባለስልጣናት ጋር መወያየታቸው መዘገቡ ይታወሳል። ልዩ መልእክተኛው ሃመር ባሳለፍነው ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሃመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱ ወገኖች በኩል ያለው አለመተማመን ነው ማለታቸው አይዘነጋም። ጉዳዩ አሳሳቢ እንደሆነ ቢገልጹም የድርድር ተስፋ እንዳለም ልዩ መልእክተኛው ያላቸውን ተስፋ ገልጸው ነበር። አሜሪካን ጨምሮ ጸረ ኢትዮጵያ አቋም ሲያንጸባርቁ የቆዩት ምዕራባውያን በኢትዮጵያ ጦርነት ጉዳይ ላይ አሁንም እጃቸውን በማስረዘም ለህወሓት ስልታዊ ድጋፍ ማድረጋቸውን ቀጥለዋል። ህወሓትም ቢሆን ከዚህ በፊት የተደረገለት ድጋፍ ሳይበቃው አሁንም የእነዚህ ወገኖች እጅ እየጠበቀ መሆኑን በአፈቀላጤው በኩል አረጋግጧል። ህወሓት እና አሜሪካ አሸማጋይ ሳይሆን ዋና አጋሩ እንዲሆኑ ከዚህም በላይ እንደሚጠብቅ የተናገሩት አቶ ጌታቸው ረዳ ከእኛ ጎን በድርቅና እንዲቆሙ ማድረግ አለብን ሲሉ ጦርነቱ መቀጠሉ አማራጫቸው መሆኑን በትናንቱ ንግግራቸው ጠቁመዋል። ዓለም አቀፍ ማህበረሰቡ ኮንሰርኑ መግለጹ መጥፎ ነው ብዬ አላምንም። ከዛ በላይ መሄድ የነበረባቸው ግን ያልሄዱት ናቸው ሊያሳስቡ ነው ይገባው። ኢዩ ኮንሲስተንት ነው በዚህ ጉዳይ ላይ ተደጋጋሚ መግለጫዎችን ያወጣል ብቻ ሳይሆን በጀት ከልክላለሁ ብሎ በጀት እስካሁን ከልክሎ እኔ ያለው ግን ከዛ በላይ መሄድ መቻል አለበት። አሜሪካ የሆነ ነገር ይላሉ፣ የሆነ ነገር ይመጣል፣ የኤርትራ ሰራዊት ይውጣ ብለው ትናንትና መግለጫ ወጥተዋል። ደግመው ከሌሎች ሀገሮች ከሆነው አትሊስት እሱም አንድ ነገር ነው። ግን የሆነ ነገር ይሉና አይከተሉትም። ከቃላት በዘለ ነው ነገር አያደርጎ ነው ያለው። ግን እነዚህ ሰዎች የትግራይ ጉዳይ የኛ ጉዳይ ነው ብለው በድርቅና ለመቆም የሚያስችል ምክንያት ነው ልንፈጥርላቸው የሚገባው። የአዲስ አበባና ኦሮሚያ ወሰን ሆን ተብሎ ተቀብሮ የነበረ ፈንጂ ነው በማለት አዳነች አበቤ ተናገሩ። ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው ዛሬ ያካሄደው
የአዲስ አበባ ምክር ቤት ከንቲባ አዳነች አበቤ አመታዊ ሪፖርት ያቀረቡ ሲሆን ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ምክር ቤቱም የተለያዩ ሹመቶችን ያጸደቀ ሲሆን መሬት መዝብሯል የተባሉ የምክር ቤቱ አባላት ያለ መከሰስ መብታቸው አንስተዋል። እያሱ በለጠ ተጨማሪን ይዟል። የአዲስ አበባ ከተማ አስተዳደር ምክር ቤት ሁለተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤውን ዛሬ አካሂዷል። በምክር ቤቱም የከተማዋ ከንቲባ አዳነች አበቤ ዓመታዊ ሪፖርት ያቀረቡ ሲሆን ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ምክር ቤቱም የተለያየ ሹመት የሰጠ ሲሆን መሬት መዝብረዋል የተባሉትን አባሉን ያለ መከሰስ መብት አንስተዋል። ምክር ቤቱ ያለ መከሰስ መብታቸውን ያነሳው ባለፈው ዓመት በተቋቋመ 11ኛ ክፍለ ከተማ የለሚኩራ የመሬት አስተዳደር ጽህፈት ቤት ኃላፊ የነበሩትን ወይዘሮ ሀይባ ኡመርን ነው። የከንቲባ ጽህፈት ቤት ባወጣው መረጃ ምክር ቤቱ አባሏ ያለመከሰስ መብታቸው የተነሳው የፌዴራል የፍትህ ሚኒስቴር ለአዲስ አበባ ከተማ ምክር ቤት ባቀረበው ጥያቄ መሰረት ሲሆን ግለሰቧ የተሰጣቸውን የመንግስትና የህዝብ ኃላፊነት ወደ ጎን በመተው በክፍለ ከተማው በአርሶ አደርና በአርሶ አደር ልጅ ሰበብ የመሬት ምዝበራ ፈጽመዋል ተብለው በመጠርጠራቸው ነው። የከተማዋ ከንቲባ አዳነች አበቤ በምክር ቤቱ ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ የሰጡ ሲሆን በከተማዋና በኦሮሚያ ክልል የወሰን ጉዳይ ላይ በተያያዘ ጉዳዩ የህዝብ ጥያቄ አይደለም ያሉ ሲሆን ሁልጊዜ የፖለቲካና የግጭት አጀንዳ እንዲሆን ሆን ተብሎ የተቀበረ የግጭት ፈንጅ ነው ብለዋል። ከንቲባው አክለውም ሌብነትና ብልሹ አሰራር ላይ ትልቅ ለውጥ ማምጣት አለብን በማለት ሲናገሩ ሌብነትና ብልሹ አሰራር ሆን ተብሎ ልምድ የተደረገበት ነውም ብለዋል። ከወሰን ጋራ ተያይዞ ተነስቷል። ከወሰን ጋራም ተያይዞ ያው እንደተነሳው በጣም ቀላል ስለሆነ ሳይሆን ለሰባት ዓመት ያክል ነው ጥናት ሲደረግ የነበረው። ነገር ግን ይህን ያህል ጊዜ ደግሞ መፍጀት እንዳልነበረበት የሚያሳዩ ማሳያዎች አሉ። በዛም በዚህም ህዝቡ አይደለም የህዝብ ጥያቄ አይደለም፣ የሚፈናቀለውም ተገዶ ነው። ወደ ዳር ከመሃል እንዲወጣ የሚደረገውም ህዝብ ተገዶ ነው። ፍላጎቱን እያሳካ ያለው በመሃል ቤት በወቅቱ ተጠቃሚ የነበረ የፖለቲካ አመራርና በዚህ ውስጥ የሚሳተፍ የተለያየ አካል ነው። የህዝቡ ቢሆን ኖሮ በቀላሉ በአሁኑ ሰዓት መረጃ በመስጠትም እየተሳተፈ በጥናቱም እየተሳተፈ ትክክለኛ ውሳኔ ላይ መድረስ እንድንችል ባልተሳተፈበትና በዚህ በኩል አጋዥ ሆኖ ባልቆመ ነበር። ስለዚህ ሁል ጊዜ ማየት ያለብን ከህዝብ ጋር መስራት፣ ህዝብን ማዕከል ያደረገ ዘላቂ ሰላምን፣ አብሮነትን በሚያጠናክሩ ስራዎች ላይ ከፍተኛ ትኩረት ሰጥቶ መስራት ያስፈልጋል። ይህንን አጀንዳ ግን በዚህ ደረጃ መቋጨት ቀላል እንዳልሆነ ቀላል የሚመስል ከሆነ ሁኔታውን ውስጡን በደንብ አልተረዳነውም ነበር ማለት ነው። ሁል ጊዜ እንደ ፖለቲካ አጀንዳና እንደ ግጭት አጀንዳ እየተመዘዘ በዛ ውስጥ ሌሎች ፍላጎቶችን ለማሳካት የተቀመጠ የግጭት አጀንዳ የግጭት ፈንጅ ነበር ማለት ይቻላል። እሱን ነው ማምከን የተቻለው። ንብረቱን ባለቤትነት የሚያረጋግጥበት ሌላ ሰው ነው። ያ መረጃ የሚያወራውና በተጨባጭ ደግሞ የዛ ንብረት ባለቤት ሌላ ነው። ለዝርፊያ እያገለገለ ስለሆነ ይሄንን መቆጣጠር የምንችልበት የተወሰነ አሰራር ያስፈልገናል። ቀድሞ ያልተዘረጋ ማለት ነው። ያንን ለማስተካከል በጊዜያዊነት የተደረገ የውክልና አገልግሎት እገዳ እንጂ ቋሚ አይደለም። የዜጎችንም መብት የሚነካ አይደለም፣ ለመንካትም አይደለም። ይልቁንም ዜጎቻችንን ከዘረፋ ከሌብነት ለማዳን የወሰድነው ጊዜያዊ እርምጃ ነው። ከምክር ቤቱ አባላት ለከተማዋ ነዋሪ አስፈላጊና ቅድሚያ የሚሰጣቸው አገልግሎቶች ማለትም የመታወቂያና የይዞታ ማረጋገጫ በማስቆም ዘላቂ ለውጥ ማምጣት ይቻላል ወይ ለሚል ለቀረበ ጥያቄም በጊዜያዊነት የተደረገ እንጂ ቋሚ አይደለም የሚል ምላሽ ሰጥተዋል። ዘላቂ ለውጥ የምናመጣው አገልግሎት አስቁመን አይደለም። ነገር ግን አገልግሎቶች ላይ አንዳንድ ጊዜ አስገዳጅ ሁኔታዎች ያጋጥማሉ። ለምሳሌ ወሳኝ ኩነት ላይ የተነሱት ወደ 5000 የሚጠጉ መታወቂያዎች ከሀገራችን የጸጥታ ስጋት ጭምር ጋር የተያዙ ናቸው። እነሱን አገልግሎት ባናስቆም ኖሮ አጥርተን ለማውጣት ምቹ ሁኔታ አልነበረ። እነኛን የማጥፋትም ስራ ሌሎችንም በተጨማሪ የመስጠትና ነገሮችን የማወሳሰብ ስራዎች እየተሰሩ ነበረ። ነገር ግን አሁን የጀመርናቸው ሪፎርሞች አሉ። በከፊል ሰሞኑን አገልግሎት የምናስጀምር ነው የሚሆነው። ከመታወቂያ ጋራ ብቻ ሳይሆን ከውክልና ጋራም የሚያያዝ ይመስለኛል። በውክልና አገልግሎት ከመስጠት ጋራ ያስቆምንበት ዋናው ነገር ከመሬት እና ከግንባታ ፈቃድ አገልግሎት ጋራ በተለይ
መሬት ነክ ከሆኑ አገልግሎቶች ጋር ተያይዘው በገጠሙን ተግራሮቶች ነው። ንብረቱን ባለቤትነት የሚያረጋግጥበት ሌላ ሰው ነው። ያ መረጃ የሚያወራውና በተጨባጭ ደግሞ የዛ ንብረት ባለቤት ሌላ ነው። ለዝርፊያ ያገለገለ ስለሆነ ይሄንን መቆጣጠር ምንችልበት የተወሰነ አሰራር ያስፈልገናል። ቀድሞ ያልተዘረጋ ማለት ነው። ያንን ለማስተካከል በጊዜያዊነት የተደረገ የውክልና አገልግሎት እገዳ እንጂ ቋሚ አይደለም። የዜጎችንም መብት የሚነካ አይደለም፣ ለመንካትም አይደለም። ይልቁንም ዜጎቻችንን ከዘረፋ ከሌብነት ለማዳን የወሰድነው ጊዜያዊ እርምጃ ነው። የከተማ አስተዳደሩ ከንቲባ አዳነች አበበ የቀድሞ ሰላምና የጸጥታ ቢሮ ኃላፊ የነበሩትን ዶክተር ቀና ያዴታን የመሬትና ልማት አስተዳደር ቢሮ ኃላፊ አድርገው ሾመዋል። ከንቲባ በተጨማሪ 5 ሹመቶችን ለምክር ቤቱ አቅርበው አጽድቀዋል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን አውደ ዜናችን ነው። አሁን ደግሞ የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመ መረጃዎቹን እንደሚከተለው ታደርሰናለች። ኤልሲ የተከፈተላቸውና በግለሰብ ወደ ሀገር ውስጥ የሚገቡ መኪናዎች ወደ ሀገር ውስጥ እንዳይገቡ እገዳ ተላለፈ። የብሔራዊ ማክሮ ኢኮኖሚ ኮሚቴ ባስቀመጠው አቅጣጫ መሰረት ጉምሩክ ኮሚሽን በጥናት ለይቶ ይፋ ያደረጋቸው ናቸው 38 አይነት ምርቶች ኤልሲ ተከፍቶላቸው ወደ ሀገር ውስጥ እንዳይገቡ በጊዜያዊነት የታገዱት። በምርቶቹ ላይ እገዳ እየተጣለው ቅድሚያ የሚሰጣቸው ሆነው ስላልተገኙና የቅድሚያ ለሚሰጣቸው ገቢ እቃዎች በቂ የውጭ ምንዛሬ ለማግኘት መሆኑ ተገልጿል። የብሔራዊ ባንክ ምክትል ገዥ እና ዋና ኢኮኖሚስት ፍቃዱ ድጋፌ እንደገለጹት እገዳው ላልተወሰነ ጊዜ የሚቆይ ነው ያሉ ሲሆን ምርቶቹ ለህገወጥ የገንዘብ ዝውውር ምክንያት እንደሆኑም ብሔራዊ ባንክ ገልጿል። እገዳ የተጣለባቸው መጠጦች ውስኪ፣ ቢራና ሌሎች አልኮል መጠጦች፣ ማስቲካ፣ ቸኮሌት፣ ውሃ፣ ሲጋራ፣ ሰው ሰራሽ ማጌጫዎችና መሰል ቁሳቁስ መሆናቸው ተጠቁሟል። ኤልሲ ተከፍቶባቸው በግለሰቦች ወደ ሀገር ውስጥ የሚገቡ መኪናዎችም እገዳው እንደሚመለከታቸው ተገልጿል። ባንኮች አዲስ ኤልሲ እንዳይከፍቱ ደብዳቤ እየተሰራጨ መሆኑንምና ባንኮች ከሰኞ ጀምሮ እንዲተገብሩ መመሪያ መተላለፉን ምክትል ዋና ገዢው ተናግረዋል። አቃቢ ሕግ በጋዜጠኛ ጎበዝ ሲሳይ፣ መዓዛ መሐመድና አሳየ ደርቤ የዋስትና መብት ላይ ይግባኝ ጠየቀ። የፌዴራል አቃቢ ሕግ በጋዜጠኛ ጎበዝ ሲሳይ፣ በጋዜጠኛ መዓዛ መሐመድና በደራሲ አሳየ ደርቤ የዋስትና መብት ላይ ይግባኝ ጠይቋል። ይህን ተከትሎም በመዓዛ መሐመድና በአሳየ ደርቤ ላይ የተጠየቀውን ይግባኝ ውድቅ ሲያደርግ ጋዜጠኛ ጎበዝ ሲሳይ የስር ፍርድ ቤቱ በዋስትና እንዲለቀቅ ሰጥቶት የነበረው ትዕዛዝ በፌዴራሉ ጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ለጊዜው ታግዷል። ፍርድ ቤቱ በዋስትናው ጉዳይ ላይ ውሳኔ እስከሚሰጥ ድረስ ጋዜጠኛው በእስር የሚቆይ ሲሆን መዝገቡም ለጥቅምት 11/2015 ተቀጥሯል። ከሁለት ሳምንት በፊት ሐሰተኛ መረጃ በማሰራጨት ወንጀል የተከሰሱት ጋዜጠኛ መዓዛ መሐመድና ደራሲ አሳየ ደርቤ እያንዳንዳቸው 10,000 ብር ዋስትና በማስያዝ ትላንት ሐሙስ ጥቅምት 3/2015 ከእስር መለቀቃቸው ይታወሳል። የሲሚንቶ ምርት በችርቻሮና በጅምላ የሚያቀርቡ ተቋማት በሚፈልጉት ልክ ምርት እያገኙ አለመሆኑ ተገለጸ። ከፋብሪካዎች ሲሚንቶ ተረክበው በችርቻሮና በጅምላ የሚያቀርቡ ተቋማት በሚፈልጉት ልክ ምርት እያገኙ ባለመሆኑ መጠነኛ እጥረት እንዲከሰት ማድረጉን የአዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ አደም ኑሪ ተናግረዋል። ከጊዜ ወደ ጊዜ እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር ያወጣው የሲሚንቶ ግብይት መመሪያ በተለይም ቅድሚያ እንዲሰጣቸው የተባሉ መንግስታዊ የግንባታ ስራዎች፣ ትላልቅ ፋይዳ ያላቸው የግል ግንባታዎችና ሌሎች ግዙፍ ፕሮጀክቶች ከሲሚንቶ አምራቾች ጋር በቀጥታ እንዲገናኙ ትስስር መፈጠሩን የተናገሩት ኃላፊው በዚህም የተሻለ ውጤት መገኘቱን ገልጸዋል። በሌላ በኩል ከነዚህ ውጪ ላለው የከተማዋ የሲሚንቶ ፍላጎት ከፋብሪካዎች በመረከብ በችርቻሮና በጅምላ የሚያቀርቡት የኢትዮጵያ ንግድ ስራዎች ድርጅትና የኢትዮጵያ ኢንዱስትሪ ግብዓቶች ልማት መሆናቸውንም አቶ አደም ተናግረዋል። እነዚህ የሲሚንቶ አቅራቢዎች አገልግሎት የሚሰጡባቸው ጣቢያዎች ቁጥር አነስተኛ በመሆኑ በግብይቱ ላይ ችግር መፍጠሩን የጠቀሱት ኃላፊው ይህም ነዋሪው የሚፈልገውን የሲሚንቶ ፍጆታ ለማግኘት ረጅም ኪሎ ሜትሮች እንዲጓዝና ረጃጅም ሰልፎች እንዲኖር ማድረጉን ገልጸዋል። ይህን ችግር ለመቅረፍ በቀጣይ ጊዜያት ተቋማቱ ራሳቸውን የማስፋፋትና የማሳወቅ ስራ እንዲሰሩ ለማድረግ እንቅስቃሴ የመጀመሩን ኃላፊው ለኤቢሲ ሳይበር ሚዲያ ተናግረዋል። በሰሜን ጎንደር ትናንት በቀጠለው ጦርነት መከላከያ አዲያርቃይን ከህወሓት ማስለቀቁን ነዋሪዎች ገለጹ። ጦርነቱ ከትናንት ጠዋት ጀምሮ በሁለቱ ግንባሮች መቀጠሉ የተገለጸ ሲሆን
ከሰዓት በኋላም በሰሜን ጎንደር ዞን የምትገኘውን አዲያርቃይ ከተማን መከላከያ ከህዋት ነጻ ማውጣቱን ነዋሪዎች ለአባይ ቴሌቪዥን አረጋግጠዋል። በተያዘም በመዕራብ ጎንደር ዞን መተማ ዙሪያ መሽጎ የነበረው የቅማንትና የህዋት ታጣቂዎች መከላከያ በወሰደው እርምጃ ለአመታት ይዟቸው የነበሩ ቦታዎችን ማስለቀቅ መቻሉ ተገልጿል። እንዳልካቸው ወዳጄ ነሐሴ 18 2014 ዓመተ ምህረት ለሶስተኛ ጊዜ እንዳዲስ የተቀሰቀሰው የሰሜን ጦርነት የሰሜን ወሎና ሰሜን ጎንደር ዞኖችን እንዲሁም በወልቃይት ጠገዴ ሰተቲ ሁመራ ዞንን ጨምሮ በሌሎች አካባቢዎች ሲካሄድ ቆይቷል። ይሁን እንጂ ከመስከረም ወር አጋማሽ ጀምሮ የህውሃት ታጣቂ ቡድን የሰሜን ወሎ ዞንን ከተወሰኑ ወረዳዎች በስተቀር መውጣቱ የተገለጸ ሲሆን በተወሰነ መልኩ ቢሆንም ጦርነት ሲካሄድ እንደነበር የተገለጸ ቆይቷል። የሰሜኑ ጦርነት በትናንትናው ዕለት በተለያዩ አውደ ግንባሮች ተጠናክሮ መቀጠሉን ከጦርነት ቀጠናው በቅርብ ርቀት የሚገኙ የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ አረጋግጠዋል። ህውሃት መከላከያ ከሚመራው ጥምር ጦር ጋር ሲካሄድ የቆየውን ጦርነት በትናንት ናውለት ንጋት አካባቢ እንደገና አዲስ ጦርነት በመክፈቱ መከላከያ ማጥቃት በመጀመሩ በሰሜን ጎንደር ዞን ስር የምትገኘውን አዲያርቃይ ከተማን ከህውሃት ታጣቂዎች እንደገና ማስለቀቅ መቻሉን ነዋሪዎች ከስፍራው ለአባይ ቴሌቪዥን በስልክ አረጋግጠዋል። ነዋሪዎቹ አክለውም አሁን ላይ የህውሃት ታጣቂዎች ወደ ኋላ እየሸሹ በመሆኑ በዚህ ግንባር ላይ ዛሬ ጦርነት አለመኖሩን አስረድተዋል። የማስጠበቅና ጠላት እንደገና ሰርጎ እንዳይገባ ጥንቃቄ አድርጎ የሚሄዱ የማንኛውም የሁላችንም ትብብርና እገዛ መሆን አለበት። ሂደቱ ግን አሁን ጅምሩ ከሆነ ያለ ነጻ ለወጡት ቦታዎች ነጻ እንዲወጡ፣ ጠላትን እስከ መጨረሻ እንዲጠፋ የተባበረ ክንዳችን ማሳየት አለብን። ገና ነው፣ እሱ አልተጣራም። ምክንያቱም ማታ ፍሰት አካባቢ ነው የተያዘ። 10 ሰዓት በኋላ ያለ ሂደቶች ያው እንግዲህ ያለ የጎደሉ ብዙ የጠፉ ነገሮች ይኖራሉ። እነሱ በሂደት ነው የሚታዩ። ወደ አድናት የሚባል ቦታና ማይላም ተራራዎቹ አካባቢ አሉ። ይህ በእንዲህ እንዳለ በምዕራብ ጎንደር ዞን መከላከያ የሚመራው ጥምር ጦር በወሰደው የማጥቃት እርምጃ ለሁለት ዓመታት በህውሃት ታጣቂዎች ቁጥጥር ስር የነበሩ አካባቢዎች መልሰው መቆጣጠራቸውን የአካባቢው ነዋሪዎች ለዶቼ ቬሌ ተናግረዋል። ከሰሞኑ ኢትዮጵያ ከሱዳን ጋር በምትዋሰንባቸው አካባቢዎች የመንግስት ጥምር ጦርና በታጣቂዎች መካከል ብርቱ ውጊያ ከተደረገ በኋላ ታጣቂዎቹ የተወሰኑት ሲደመሰሱ፣ ቀሪዎቹ ደግሞ ወደ ሱዳን ሳይሸሹ እንዳልቀረ የአካባቢው ነዋሪዎች ተናግረዋል። ከሱዳኗ ቲያ ከተባለችው መንደር ቅርብ ርቀት ላይ የሚገኙና በታጣቂዎች ቁጥጥር ስር የነበሩ ምሽጎች በመንግስት የጥምር ጦር እጅ መግባታቸውን አንድ የመተማ ወረዳ ነዋሪ ተናግረዋል። ቦታው የታወቀ ነው። በሱዳን ድንበር ቲያ ነው የሚባለው 3 ምሽጎች ነበሩ። 3ቱንም ምሽጎች ጥምር ጦሩ ገብቶ እስከ ቀኑ 6 ሰዓት አካባቢ ምሽጎቹን ነጻ በማውጣት የድል ባለቤት መሆኑን ነዋሪዎቹ ተናግረዋል። ነዋሪዎቹ አክለውም ከመንግስት የጸጥታ ኃይሎች ጋር ሲዋጉ የነበሩት ታጣቂዎቹ የቅማንት ማህበረሰብና የህውሃት አባላት እንደሆኑ ነው የተናገሩት። ነገር ግን በዚሁ ጉዳይ ላይ አስተያየታቸውን እንዲሰጡ የተጠየቁ አንድ የምዕራብ ጎንደር ዞን የስራ ኃላፊ በውጊያው ድል መገኘቱን ከመናገር ባለፈ ዝርዝር መረጃ ከመስጠት ተቆጥበዋል። ይህ በእንዲህ እንዳለ በራያ ግንባር በተካሄደው ጦርነት ጀመዶና መሃጎ ትናንት ምሽት ነጻ መውጣታቸውን ምንጮች አረጋግጠዋል። በትናንትናው ዕለት የአማራ ብሔራዊ ክልላዊ መንግስት ሁሉም ዜጋ ካለፈው ይልቅ መጪው ፈተናን በማሰብ ከጥምር ጦሩ ጎን እንዲሆን ሲል በድጋሜ ጥሪ ማቅረቡ ይታወሳል። የሀገርን አንድነት ለማፍረስ የሚንቀሳቀሱ ኃይሎች ባላቸው ላይ ተገቢውን እርምጃ መውሰድ እንደሚያስፈልግ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ ገልጸዋል። ርዕሰ መስተዳደሩ እንዳሉት ትናንት ወገኖቻችንን ሲጨፈጭፍ የኖረው የህውሃት ቡድን ሀገር ለማፍረስ እየጣረ ባለበት በዚህ ወቅት ሀገር የማዳን ኃላፊነትን መውሰድ ይገባል ሲሉ ለክልሉ የጸጥታ ኃይል መልእክት አስተላልፈዋል። ውድ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። በድጋሚ ቆይታችሁ ከኛ ጋር ይሁን። የኦነግ ማዕከላዊ ኮሚቴ አባል ባልታወቁ ሰዎች በጥይት ተመቶ ህይወቱ አለፈ። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ የማዕከላዊ ኮሚቴ አባል የሆነው አቶ ሞኢቦን በቀለ ማንነታቸው ባልታወቀ ሰዎች ከአዲስ አበባ ዳርቻ በምትገኘው ቡራዩ ውስጥ በጥይት ከተመታ በኋላ ህይወቱ ማለፉን ድርጅቱ አሳውቋል። አቶ ሞኢቦን ጥቃቱ የተፈጸመበት ሮብ ጥቅምት 2015 ዓ.ም ቡራዩ ሳንሱሲ ተብሎ በሚጠራው የመኖሪያ አካባቢው አመሻሽ ላይ እንደሆነም ታውቋል። የኦነግ ማዕከላዊ ኮሚቴ አባል የሆነው ግለሰቡ ጥቃቱን በፈጸሙበት ሰዎች በሁለት ጥይት ከተመታ በኋላ
በኋላ ህይወቱ ያለፈው ለህክምና እርዳታ ሆስፒታል ከደረሰ በኋላ ነው። የህክምና ድጋፍ ሲደረግለት ከነበረው አቤት ሆስፒታል ምንጮች የተገኘው መረጃ እንደሚያመለክተው ሞኢቦን ቢያንስ በሁለት ጥይት ተመቷል። የመጀመሪያው ጥይት በሳምባው አካባቢ አልፎ የወጣ ሲሆን ሁለተኛውና ከፍተኛ ጉዳት አድርሶበታል የተባለው ጥይት ኩላሊቱ አካባቢ እንደቀረ ተገልጿል። የኦነግ ቃል አቀባይ ለሚገመቹ ለቢቢሲ ሲናገሩ ሞኢቦን ባለፉት 5 አመታት የፓርቲው የማዕከላዊ ኮሚቴ አባል ሆኖ ሲሰራ መቆየቱን ገልጸው በፖለቲካ ምክንያቶች በተደጋጋሚ ለእስር ሲዳረግ መቆየቱን አስረድተዋል። በመዲናዋ ታግዶ የቆየው የመታወቂያ እድሳት በተያዘው ወር መጨረሻ እንደሚጀመር ተገለጸ። በአዲስ አበባ ታግዶ የቆየው የመታወቂያ እድሳት በተያዘው ጥቅምት ወር መጨረሻ እንደሚጀመር የከተማ አስተዳደሩ ዋና ስራ አስኪያጅ ጥራቱ በየነ ገልጸዋል። በመዲናዋ በመታወቂያ አሰጣጥና እድሳት ዙሪያ ለተስተዋሉ ብልሹ አሰራሮች ዘላቂ እልባት በመስጠት ችግሩን ለመፍታት አገልግሎቱ በጊዜያዊነት እንዲቆም መደረጉ ይታወሳል። ዋና ስራ አስኪያጁ አቶ ጥራቱ በየነ በሁሉም ክፍለ ከተሞች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በጥብቅ ክትትልና ፍተሻ በህገወጥ ተግባር ላይ ተሳታፊ የነበሩትን መለየት ተችሏል ነው ያሉት። በዚህም በድምሩ 90 አመራሮችና ባለሙያዎችን ተጠያቂ የማድረግ ተግባር መከናወኑን ዋና ስራ አስኪያጁ ገልጸዋል። የክትትልና ቁጥጥር ስራው አሁንም ተጠናክሮ መቀጠሉን ገልጸው የተጠያቂነት አሰራር ተጠናክሮ እንደሚቀጥል ተናግረዋል። ከዚህ ጎን ለጎን የከተማዋ ነዋሪዎች የዲጂታል መታወቂያ ተጠቃሚ እንዲሆን አሰራሩን የማዘመን ስራ ይቀጥላል ብለዋል። በአሁኑ ወቅት የራሳቸው መለያና ሚስጥራዊነት ያላቸው መታወቂያ ለመስጠት የሚያገለግሉ ወረቀቶች በመታተም ላይ መሆናቸውን ገልጸው በቀጣይ ለነዋሪው የመስጠት ተግባር የሚከናወን መሆኑን አቶ ጥራቱ መናገራቸውን ኢዜአ ዘግቧል። ከኢትዮጵያ 16 ኪሎ ግራም ወርቅ ይዞ የወጣው ህንዳዊ በቁጥጥር ስር ዋለ። ከኢትዮጵያ 16 ኪሎ ግራም ወርቅ ይዞ የወጣው ህንዳዊ በህንድ ሙምባይ አየር ማረፊያ በቁጥጥር ስር መዋሉ ተገልጿል። ከአዲስ አበባ ወደ ሙምባይ የተጓዘ ህንዳዊ 16 ኪሎ ግራም ወርቅ ይዞ በቁጥጥር ስር መዋሉን የህንድ ጉምሩክ ባለስልጣን አስታውቋል። የኮንትሮባንድ ነጋዴዎች ወርቁን በተለየ መልኩ በተዘጋጀ ሻንጣ ውስጥ ለመደበቅ ቢሞክሩም የህንድ ጉምሩክ ሰራተኞች ባገኙት መረጃ መሰረት መያዝ መቻላቸው ተጠቁሟል። ዩክሬን በአሜሪካ መሳሪያ ታግዛ ባለፈው ወር ከ600 በላይ መንደሮችን ከሩሲያ ነጻ ማድረጓን ገለጸች። የዩክሬን ኃይሎች ባለፈው ወር ስትራቴጂካዊ በሆነው ኬርሶን የሚገኙ 75 መንደሮችን ጨምሮ ከ600 በላይ ሰፈሮችን ከሩሲያ ስጋት ነጻ መውጣታቸውን ገልጸዋል። የዩክሬን ጦር በሩሲያ ላይ ከባድ ጥቃት በመሰንዘር በሰሜናዊ ምስራቅ ካርኪቭ ክፍል በተሳካ ሁኔታ ነጻ መውጣታቸውን ተናግሯል። 43ቱ መንደሮች በዶኔትስክና ሉሃንስክ ግዛቶች ነጻ እየወጡ መሆናቸው ተገልጿል። ሩሲያ በኩሏ በጠቀለለቻቸው የዩክሬን ግዛቶች የሚኖሩ ዜጎች እንዲወጡ አሳስባለች። በሩሲያ የተሰየሙት የደቡባዊ ዩክሬኗ ኬርሶን መሪ ቭላዲሚር ሳልዶ ንጹሐን ዜጎች አካባቢውን ለቀው እንዲወጡ ጥሪ አቅርበዋል። ወደ ከተማው እየተቃረቡ የሚገኙት የዩክሬን ኃይሎች በየቀኑ የሮኬት ጥቃት እያደረሱ መሆኑ ተነግሯል። ወደ ሩሲያ በመሄድ ራሳችሁን አድኑ ሲሉ መሪው ለከተማው ነዋሪዎች ማስጠንቀቂያ ሰጥተዋል። የሩሲያ ምክትል ጠቅላይ ሚኒስትር ማራት ኩስንሊም የኬርሶን መሪ የሰጡትን ማሳሰቢያ አጠናክረዋል። ዩክሬን በበኩሏ የራሷ ዜጎች የሆኑ ንጹሐን ላይ ያነጣጠረ ጥቃት እንደማትሰነዝር ገልጻለች። የዩክሬን ኃይሎች የኬርሶንን ሰሜን ምዕራባዊ አካባቢዎች መልሰው በቁጥጥራቸው ስር ያዋሉ ሲሆን ወደ ኬርሶን መዲናም እየተቃረቡ መሆናቸው ይነገራል። ዩክሬን ከአሜሪካ የተሰጣትን ሂማርስ ሮኬት ጨምሮ በሌሎችም መሳሪያዎች ታግዛ ኃይሏን ማጠናከሯ ተገልጿል። የተከበራችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጭን ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። በያላችሁበት መልካም ምሽት። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት፣ በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔ ስሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ
ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን ያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀራል። ለምንድን ነው ማታም? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው የምሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።